ደህና ነሽ? አይደለም እህቴ፣ በጣም ከፍቶኛል። የት ነው ያለሽው? መኩዬን የሆኑ ሰዎች ሳያግቱት አልቀሩም። የትም የት ብለህ እንድታገኘው። ምንም ፍንጭ ሳይኖር የት ብዬ ነው የማገኘው? እሱ የራስህ ጉዳይ ነው። እኛ ይኸውልህ፣ ማክዳም ሆነች መቅደስ አይመለከተን። በተደጋጋሚ ጊዜ ግን ሰሞኑን እያወራት ነው። ማነች? ስማ፣ ይሄ የኔ የግል ጉዳይ ነው። አንተ እዚህ ጉዳይ ውስጥ ምን አገባህ? እኔ የግል የብቻ ምናምን የሚባል ነገር ተጀመረ? አቤት ጋሽ። አንተና ሰላምን በአስቸኳይ ቤት ፈልጋቸዋለሁ። ምን ነው ጋሽ፣ ሰላም አይደለም እንዴ? ስለ መምጣታችሁ ማንም ሰው እንዳይሰማ፣ ዳግምና ሄኖክም ቢሆኑ። ሰላም ተነሽ፣ አንድ ቦታ ደርሰን ይመጣል። ማለት ጋሽ፣ ማን ሊያግቶ ይችላል? ምንም ፍንጭ የለም። ለመጨረሻ ጊዜ ሁነኛው ጉድ ሆኛለሁ እያለ ነው ስልኩ የተቋረጠ። ሹፌሩስ? አስራት ነኝ። አስራት፣ የታባ ከሆነ ነው የምደውለው። የት ነው ያለው? በቃ እሺ፣ አንተ ስልክ ስለሌለ እኛው እዛ አካባቢ እንመጣለን። ወደዚህ አካባቢ ስትመጡ ሞኬ ስለምንም ጉዳይ አላወራ? አይ እኔ ጋር አላወራም፣ ከጋሼ ጋር በስልክ እያወራ ነበር። ምን ተው ወንድሜን። የት ነው ስልክ? ምን አፍጥታኛ ያለ ተከተሉት እንጂ። እነ ጀነራል ተፈሪ ሰው ሲገሉ አየሁ። እና ና ግባና ተደበቃ። ታዲያ ባልሽ? ኧረ እባክዎ ማንም የለም። ወንድሜስ የት ነው ያለው? እዛኛው ቤት አንድ ህፃን ልጅ አለ። ህፃን ልጅ እና ይዘውና ሁነኛው ምን ማለታችሁ? ውስጥ አልነበራችሁም እንዴ? ይዛችሁት አትመጡም ነበር እንዴ? መኩዬ፣ ጊዜ የለንም። ና ህፃኑን የት ወሰድከው? ወስጄ ለሁነኛው ሰጠሁት። አምባ ህፃናት ማሳደግ ያስገባው። ከዛስ በኋላ? እድሜው ከፍ ካለ በኋላ አንድ ፈረንጅ ጓደኛው ወደ ውጭ ፈረንጅ ሀገር ወሰደው። ምንድን ነው እሱ? ጥያቄ አታብዛ፣ ዝም ብለህ ዋጥ። እባክህ በፈጣሪ ይሁንብህ፣ እኔ መሞት አልፈልግም። ድሮም እናንተ ስትሞቱ ነው እንጂ ስትገሉ ፈጣሪ ነው።
አቤት ጋሽ። ጠቢቡ አንድ እንግዳ ስለመጣብኝ ወደ ቤት ተመለሱና እስከደውል ድረስ ጠብቁኝ። እሺ ጋሽ። አላልኩሽም? እንግዳ ስለመጣብኝ ወደ ራሳችሁ ቤት ተመለሳችሁ ይሏል። የሆነ ነገርማ አለ። አባቴ አዙረውና ቀድም ወደ ነበርንበት ቦታ መጥተናል። እንዴ? ምን ነው?